ቆነጃጅትን እነግራችኋለሁ። ለቻናላችን አዲስ ከሆኑ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። አስረኛ፣ ሳራ ኑሩ። እንደ አውሮፓ አቆጣጠር ነሐሴ 19 ቀን 1989 ዓ.ም በኤርደንግ ጀርመን የተወለደችው ሳራ ከምርጥ 10 ኢትዮጵያውያን መካከል ተካታለች። ሳራ በጀርመን ሀገር ተዋናይ ስትሆን የአይኖቿ ቀለም ቡናማ ናቸው። በጀርመን አራተኛውን ዙር ማኔ ኩዊን ሽልማት አግኝታለች። በተጨማሪም እንደ ኦቶ 11 ፊልም ውስጥ ትሰራለች። በጀርመን ተወዳጅ የፊልም ተዋናይ ነች። ዘጠነኛ፣ ማህደረ ጥጋቤ። እንደ አውሮፓ አቆጣጠር በ1992 ዓ.ም በአዲስ አበባ ኢትዮጵያ የተወለደችው ማህደረ በምርጥ 10 ኢትዮጵያውያን ሴቶች ዝርዝር ውስጥ በዘጠነኛ ደረጃ ላይ ትገኛለች። በኢትዮጵያ የግርማ ሞገስ የዋንጫ ሽልማት ባለቤት ነች። በተጨማሪም የሚስ ዩኒቨርስ ኢትዮጵያ 2013 ተሸላሚም ነች። የምትማርክና ተሰጥኦ ያላት የፊልም ተዋናይ ነች። ስምንተኛ፣ ዙዲ አርአያ። በምርጥ 10 የኢትዮጵያውያን ሴቶች ዝርዝር ውስጥ ዙዲ አርአያ በስምንተኛ ደረጃ ላይ ትገኛለች። በጣሊያን ሀገር ተዋናይት እና የፊልም ፕሮዲውሰርም ነች። እንደ አውሮፓ አቆጣጠር የካቲት 10 ቀን 1951 በደቀ መሐሪ ኤርትራ የተወለደችው ዙዲ በቲቪ ፕሮግራሞችም ላይ ሰርታለች። በጣም ተወዳጅ የፊልም ተዋናይት ነች። ሰባተኛ፣ ታሆኒያ ሮቤል። በምርጥ 10 ኢትዮጵያውያን ሴቶች ዝርዝር ውስጥ ታሆኒያ በሰባተኛ ደረጃ ላይ ትገኛለች። የካቲት 20 ቀን 1988 ዓ.ም በጎንደር ከተማ የተወለደች ሲሆን ከኦኖ አካዳሚ ኮሌጅ ትምህርት ተምራለች። በእስራኤል ሀገር በብዙ የቴሌቪዥን ትርኢቶች ላይ ትሰራለች። በመሆኑም ተወዳጅ የፊልም ተዋናይ ነች። ስድስተኛ፣ ይታይሽ ቲቲ አይናው። ሰኔ 23 ቀን 1991 ዓ.ም በበጌ ምድር ኢትዮጵያ የተወለደችው ይታይሽ ወይም ቲቲ 10 ምርጥ ኢትዮጵያን ሴቶች ዝርዝር ውስጥ በስድስተኛ ደረጃ ላይ ትገኛለች። የአይኖቿ ቀለም ቡናማ ሲሆኑ የ2013 ሚስ ዩኒቨርስ ማዕረግንም አግኝታለች። ማራኪና ተሰጥኦ ያላት የፊልም ተዋናይ ነች። አምስተኛ፣ ሊያ ከበደ። በምርጥ 10 ኢትዮጵያውያን ሴቶች ዝርዝር ውስጥ ሊያ ከበደ በአምስተኛ ደረጃ ላይ ትገኛለች። የልብስ ዲዛይነር፣ የእናቶች ደህንነት ጠበቃና ተዋናይት ነች። መጋቢት 1 ቀን 1978 ዓ.ም በአዲስ አበባ ኢትዮጵያ የተወለደች ሲሆን ከፍተኛ የፋሽን ክፍያ ከሚከፈላቸው መካከል አንዷ ነች። ሊያ እንደ ቪክቶሪያ፣ ቶሚ ሂል ፊንገር፣ ሉዊዝ ቩትተን ውስጥ ትሰራለች። በጣም ማራኪም ሴት እንደሆነች ይነገርላታል። አራተኛ፣ ፍሬ ሸግነት መላኩ። ጥቅምት 25 ቀን 1986 ዓ.ም በአዲስ አበባ ኢትዮጵያ የተወለደች ሲሆን ይህች ተዋናይት በምርጥ 10 ኢትዮጵያውያን ሴቶች ዝርዝር ውስጥ በአራተኛ ደረጃ ላይ ትገኛለች። በብዙ ፊልሞችና የቲቪ ኤግዚቢሽኖች ላይ ትሰራለች። የምትወደድና የምትማርክ ኢትዮጵያዊም ሴት ነች። ሶስተኛ፣ ገሊላ በቀለ። በምርጥ 10 ኢትዮጵያውያን ሴቶች ዝርዝር ውስጥ ገሊላ በቀለ በሶስተኛ ደረጃ ላይ ትገኛለች። መስከረም 4 ቀን 1986 ዓ.ም በአዲስ አበባ ኢትዮጵያ የተወለደችው ገሊላ ለሎሪያል፣ ኮልጌት እና ሌቪስ ፓንቴኒ እና ሌሎች ብዙ ህትመቶች መጽሔቶች እና በማሪ ክሌር አሉር ውስጥ የምትሰራ ተወዳጅ የፊልም ተዋናይት ነች። ሁለተኛ፣ ሄለን ጌታቸው። ጥር 13 ቀን 1990 ዓ.ም ኢትዮጵያ ውስጥ የተወለደች ሲሆን በምርጥ 10 ቆንጆ ኢትዮጵያውያን ዝርዝር ውስጥ በሁለተኛ ደረጃ ላይ ትገኛለች።
ሄለን የሚንስ ዩኒቨርስ 2012 ሽልማትንም አግኝታለች። የምትማርክ ቆንጆ የፊልም ተዋናይት እንደሆነችም ይነገርላታል። አንደኛ፣ ዮርዳኖስ ተሻገር። በምርጥ 10 ቆንጆ ኢትዮጵያን ሴቶች ዝርዝር ውስጥ ዮርዳኖስ ተሻገር በአንደኛ ደረጃ ላይ ትገኛለች። በኢትዮጵያ ሱፐር ሞዴል የሆነችው ዮርዳኖስ እንደ አውሮፓ አቆጣጠር በ2004 በሚስ ወርልድ ኢትዮጵያ ሁለተኛ ሆናለች። በብዙ ግዙፍ የአምራቾች መጽሔቶች ላይ ትሰራለች። ማራኪና ባለተሰጥኦ ኢትዮጵያዊም ሴት ነች።